በአጭር ጊዜ ውስጥ አሪፍ ስልጠና ወስደው ወደ ስራ ለመቀላቀል ፈልጋለሁ? የኮምፒውተርና የተለያየ ሶፍትዌር አጠቃቀም ክህሎቱን በማዳበር አሉ በተባሉ ሙያ ዘርፎች ላይ መቀላቀል ይፈልጋሉ? እንግዲያው ኢንላይት አካዳሚ ለርሶ። ኢንላይት አካዳሚ የግራፊክስ ዲዛይን እና ዲጂታል ማርኬቲንግ፣ የአኒሜሽን እና ሞሽን ግራፊክስ፣ የኢንቴሪየር ዲዛይን እና ዲኮሬሽን፣ የዌብሳይት እና የአፕሊኬሽን ዴቨሎፕመንት፣ የስፔሻል ግራፊክስ እና አኒሜሽን ፓኬጅ፣ የኢንጂነሪንግ ሶፍትዌር ኮርስ እንዲሁም መሰረታዊ የኮምፒውተር ኮርስ ስልጠና በመስጠት ላይ ይገኛል። ለእርስዎ በሚመችበት ሰዓት ከአሰልጣኙ ጋር በማቀድ ስልጠናውን በአጭር ጊዜ ወስደው ሰርቲፊኬት ይቀበሉ። አድራሻችን ከኬኬ ህንፃ አጠገብ ያለው አይመን ህንፃ ላይ ሲሆን ሰባተኛው ፎቅ ላይ እንገኛለን። ኑ ይጎብኙ። ለተጨማሪ መረጃ በ0902066660 ወይም በ0913048734 ላይ ደውሉልን።